እስቲ አሜን እንዲህ በስቲ በቅርብ ጊዜ ውስጥ በይ በቅርብ ጊዜ ውስጥ በቅርብ ጊዜ ውስጥ ታሪኬ ተቀይሮ ታሪኬ ተቀይሮ ነገሬ ቦታ ይዞ ነገሬ ቦታ ይዞ አገኛለሁ አገኛለሁ በተለይ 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 እ 200 ሺህ እዳ አለብሽ አዎ ግራ ገብቶሻል አንቺ በጣም ግራ ገብቶሻል በጣም ግራ ገብቶሻል መኖሬን ተልቻለሁ አሁን ያውልሽ ጌታን ማመን ነው ያቃተሽ ነቢያቶችን ማመን ነው ያቃተሽ እውነት ነው ውስጥሽ አንዴ አመን ይላል አንዴ ለምን ይላል አንዴ አመን አንዴ በጣም ግራ ገብቶሻል እውነት ነው ላንቺ ትልቁ ያውልሽ ትልቁና አንገብጋቢ የሆነው አንደኛ አለሙ አለም በሌለ ሀ አለም በሌለ 200 ሺህ ብር አዎ 240 ሺህ ብር ዮሐንስ አባስ እኮ ሁለት አለብሽ የዮሐንስ ማለት ነው 240 ሺህ ብር ነው እውነት ነው ያለም ማለት ነው 200 ሺህ ብር እውነት ነው ላንቺ ምንም የለሽም ምንም ትጨነቂያለሽ አዎ ትላንትና የሚያቁ ሰዎች ሁሉ ካንቺ ርቋል ሁሉም ባዶ እኔ ያለው ሁሉ ርቆብሻል እኔ የምሰማው ጉዳይ ልንገርሽ ጌታ በሚያቆም ዛሬ ጧት እንዲህ የሚል ቃል ነበር የሰማነው እናንተ ጨርሳችኋል እናንተ አቅማታችኋል እናንተ ዘግታችኋል ከዚህ ማታ ጀምሮ እኔ ጀምራለሁ ብሏል አሜን ሊሻን አሜን ሊሻን ሊሻ ስሜ ነው ስላንቺ ለነሳለሁ አለ አሜን እኔ ጀምራለሁ አለ አሜን ታርክሽ ለቀይራለሁ አለ አሜን ህይወትሽ አይበላሽም አለ አሜን ያውልሽ አስገራሚ የሆነ ጉዳይ በልጅ አድርጋለሁ አለ ያው ልጅ እየሰከራሙ ልጅ እዚህ መቶ ገታን ይቀበላል አሜን ሰለሞን ቤቴን አክላይ ላይ አቃጠለው ሌሊት 8 ሰዓት ላይ በተኛንበት ነው አሽሽ ወስዶ መጥቶ ሚስትሪላ ቤቱ ተቃጠለ ጎረቤቶች መጥቶ ጮሆ ያዳኑን ተሰቃየው በልጄ በልጄ ተሰቃየው አቃጥልሻለሁ ነው የሚለኝ ያሳዝነኛል ልጄ ነው ወዶ አይደለም እንደላሳስረው ፈራው ተሰቃየው ከእዳ በላይ ልጄ ሚስትሪ ያውልሽ ትልቁ ችግርሽና ስጋትሽ ልንገርሽ ከበደን ካጣሽ በኋላ ከበደ ባለቤቴ ነው ባለቤትሽ ነው አዎ ሞቷል ከበደን ካጣሽ በኋላ ለችግር ተጋለጥሽ እውነት ነው ለክሳራ ተጋለጥሽ እውነት ነው ትላንትና እንኳን ልጆችሽ አይደለም ብዙዎችን ማለት ስትች አሁን እንኳን ልጆችሽ ለራስሽ ግራ ገብቶሻል እዚህ መታመልኩ ማለት ነው ከልብ አይደለም እንደው በቃ ምን አባቴ የት ነው የሚሄደው ብለሽ አንቺ መታመልኩ መጄ የለም ከኢየሱስ ውጪ ወዴት ልሂድ ከማምለክ ውጪ ወዴት ልሂድ አሁን ታውቂያለሽ ሰፈር ስለችቶሻል እውነት ነው አንቺው ትልቁ ጉዳይ ልንገርሽ ዛሬ ማታ ገብተሽ መታሰቢው ነገ ማታ ገብተሽ መታሰቢው ዛሬ መታሰቢው ነገ ከነገ ወዲያ ማኖ እንዴ ነው የምትዩ እሺ በዚህ ሳምንት እንዴ ቢዬ ይዋሻለሁ ደሞ ለቀጣይ ሳምንት እንዴ ነው የምትዩ አሁን ደሞ ምን ቢዬ ቢዋሽ ነው የሚያዋጣ ነው የምትዩ እውነት ነው ሁሌ ማኖ በየቀን በየማታ ማኖ እየገበች አንቺ አጸልይም የምታደርገው ምንድን ነው ነገ ደግሞ ምን ቢዬ ሊዋሽ እውነት ነው ውሸት ሳትፈልጊ ውሸታም ሆነሻል አንደበት ይቆሸሽ ሚስትሪ ላንተ ነው አይዞሽ ግርሞኛል ጌታ ራሱ እንዲህ አለ መዋሸት አትፈልግም አለ አሁን ደግሞ በጣም ውሸታም ሆነሻል ሰፈር አውቆሻል መንደር አውቆሻል ፖሊስ ጣቢያ ሙሉ አውቆሻል አሁን ውሸታም እንዲሆንሽ ማን ቀበሌ ሁሉ አውቆሻል አንቻውን ሌላ ከተማ ሄደሽ ካልቀየሽ በስተቀር ወይ ደሞ በጣም ካላሻሸልሽው ማን ነው ተደቃብሻውን ወዴት ነው ኢየሱስ ጌታ ነው እግዚአብሔር እንዲህ አለ ካቅምሽ በላይ ሆኖብሽ አይደለም እኔ ዛሬ በጌታ መንፈስ እዳሽን ከፈልኩልሽ አሜን Yeah, Jesus, I shall not be there.
የሰራዊት ጌታ እግዚአብሔር ክብር እንዲሆንልሽ አሜን ሞገስ እንዲሆንልሽ አሜን ዛሬ ጧት ነበርሽ አዎ ቃሉ ሲሰበክ አዎ ኦሶ ምን አባተ እየመጣ ያለው ወር እየመጣ ያለው ግዜ ምን አባተ የት ነው የሚገባው ሁለት ነው ብላቹ በጭንቀት ያላቹ ቀጣይ ሳምንትና ቀጣይ ወሩን የምዝገና ወር አለ አሜን አሜን ስላንተ ምድር አናውጣለሁ አሜን ስላንተ ሰዎች አናውጣለሁ አሜን አይዛም አናውጣለሁ አሜን ለሰዎች መልካም ስራ ሰርቶ የማቅ ሰዎች ላንተ ይተባበራሉ አሜን ሌላ ጉዳይ ዝልንገራቹ አሁን የምሰማው እግዚአብሔር እንዲላቹዋል በዚህ ሌሊት ማምለጥ ይሆናል አሜን በዚህ ሌሊት ማምለጥ ይሆናል አሜን በዚህ ሌሊት ፈውስ ይሆናል አሜን አይዞሽ ወልደ ሰንበት ምን ዋጋ አለ ሰልጅ ቶታል ወነተም እግዚአብሔር ያደርጋል አመትውል አይደለም እ በቃላችን ማትልቁ ነገር እግዚአብሔር እንዳለ በምን እንደማቀው ወነት እንደምን ይሻለኛል ነው ወነት ነው እሺ አድርጎልሽ ያሳፍርሽ አሜን